Hello, hello, Dani TV. Sabo salam na chunde na chuzarim gidin desalamado balila res balila video tagani chalo. Bazi channel gidin de metako ti accounting temert na ito pata system ni mesala le milo nagar ni mahak on nagar. Le nante share madar gubbe channel no malat no. Lazi channel disiona shosh kala subscribe madar besa mon chila la chu zarim gidi kabala fe katale betale gagami gidi ya sala account cycle baste pochun ya yeni yeni metan betuni thale zarim mintenya step leader sanal balle fo sabatenya step. How to prepare financial statement የሚለውን ነገር ነበር ያሳየዋችሁ ከዛ የቀጠለ ዛሬ ስምንተኛ ስቴፕ የሆነው ማለት ነው ሪከርዲንግ ክሎዚንግ ኢንትሪ የሚለውን ነገር ነው ማሳያችሁ ማለት ነው ስለዚህ በመሳለ ያሳያችኋለሁ ከዛ በፊት ግን ሪከርዲንግ ክሎዚንግ ኢንትሪ ደግሞ ሲባል ምን ማለት ነው የሚለውን ይህን ስምንተኛ ስቴፕ ማወቅ ሰለም ያስፈልግ ሪከርዲንግ ክሎዚንግ ኢንትሪ ሲባል ኢንትሪ ነው ምናሳልፈው ወይ ደግሞ ጆርናል ኢንትሪ ማሳለፍ ማለት ነው ይሄ ጆርናል ኢንትሪ ምናሳልፈው መቼ ነው at the end of accounting period ነው ማለት ነው ልክ የበጀት አመቱ ልክ በሚጠናቀቅበት ጊዜ የምናሳልፈው የጆርናል ሪከርዲንግ አንዱ ከሆኑት ውስጥ ጆርናሎች ውስጥ አንዱ ይሄ ክሎዚንግ ኢንትሪ ነው ማለት እንዴት ይመዘገባል የሚለውን ነገር ከማይታችን በፊት ምንድነው እናደርገው ይህን ቴምፖራሪ አካውንት የሆኑትን በጠቅላላ ወደ ፐርማነንት አካውንት ሺፍት የማድረግ ሂደት ነው ማለት ነው ይሄ ልክ ሪከርድ ስናደርግ ክሎዚንግ ኢንትሪዎችን ክሎዝ እናደርግ ጊዜ እነዚህ ኢንትሪዎችን ማለት ነው ምን ያደርግልናል ማለት ነው ቴምፖራሪ አካውንቶችን በጠቅላላ ወደ ፐርማነንት አካውንት ሺፍት ያደረግን ነው ማለት ነው ያ ማለት ለምሳሌ ኢንካም ስቴትመንት ላይ ያሉ በጠቅላላ ምንድናቸው ዜሮ መደረግ አለባቸው ማለት ነው ወይ ደግሞ ትራንስፈር አይደረጉም ማለት ነው ወደሚቀጥለው አመት የተንከባለለ የሚሄድ አይደለም ኢንካም ስቴትመንት ባላንስ ሺት ግን በባህሪው ምንድነው ሁሌ የተንከባለለ ባላንሱን ያያዘ የተንከባለለ የሚሄድበት ሂደት አለ ስለዚህ ይሄን ኢንካም ስቴትመንት በመልኩ ነው ቴምፖራሪ አካውንትን ክሎዝ የምናደርገው የሚለውን ነገር ነው ስለዚህ ክሎዚንግ ኢንትሪ ሲባል ክሎዝ የሚደረገው ማን ነው ማለት ነው ቴምፖራሪ አካውንት ነው ማለት ነው ስለዚህ ይሄ ቴምፖራሪ አካውንት ደግሞ ምንላቸው እና ማን ናቸው ማለት ነው ኢንካም ስቴትመንት ለምሳሌ ይሄ ሪቨኑ እና ኤክስፔንስ የሚይዘው ፓርት ማለት ነው ኢንካም ስቴትመንት እና ዲቪደንድን ያጠቃልላል ማለት ይሄ ቴምፖራሪ አካውንት አማውንቱ የተንከባለለ ወደሚቀጥለው አመት ሳይሆን የሚሄደው እዚሁ ዜሮ አድርገን ምናደርጋለን በሪቴን ኤርኒንግ አማካኝነት ወደ ምን እንቀይራለን ወደ ፐርማነንት አካውንት እንቀይራለን በመልኩ ይቀይራል በመሰለ ያሳያችኋለሁ እስከ መጨረሻ አብራችሁን ቆዩ ማለት ነው ስለዚህ ፐርማነንት አካውንት ስንል ደግሞ ይሄ በየአመቱ ሺፍት ያደረገው ወይንም ባላንስ እንትኑ ባላንሱ የተንከባለለ የሚሄደው ደግሞ ማን ነው ባላንስ ሺት ነው ማለት ነው ያ ማለት አሴት ሊያቢሊቲ ወይንም ኦነር ኢኩዊቲ የምንላቸው እነዚህ ምንድነው ይሆኑ የሚሄዱት ማለት ነው ባላንሳቸው የተንከባለለ የሚሄድበት ሁኔታ አለ ማለት ነው ስለዚህ ይሄ ሪቨኑ እና ኤክስፔንስ ወይ ደግሞ ኢንካም ስቴትመንት የምንለው ምን መሆን አለበት ክሎዝድ መደረግ አለበት መዘጋት አለበት ማለት ነው ስለዚህ ለዚህ ነው ሪከርዲንግ ክሎዚንግ ኢንትሪ ያስፈልገበት ምክንያት ይሄን ኢንካም ስቴትመንት ወይ ደግሞ ሪቨኑ እና ኤክስፔንስን ክሎዝድ አድርገን እና ዜሮ አድርገን ለሚቀጥለው አመት ማሳለፍ ስላልልብን ይሄን ስቴፕ ማለፍና ስምንተኛ ስቴፕ ስለዚህ ነው የሚያወራው ማለት ነው ይሄ ያስፈልገበት ምክንያት ለምንድነው ይሄ ሪቨኑ እና ኤክስፔንስ አካውንት አንደኛ ኢንካም ስቴትመንት አካውንት ነው ይሄ ኢንካም ስቴትመንት አካውንት ደግሞ ምንድነው ለምንድን ነው የሚያገለግለው ብለናል ባለፈው ኢንካም ስቴትመንት ፐርፎርማንስ ኦፍ ዘ ስፔሲፊክ ፒሪየድ ነው የሚለካልን ማለት ነው የአንድን ካምፓኒ ስፔሲፊክ ፒሪየድ ስንል ለምሳሌ 2012 ከሆነ 2012 2011 ከሆነ 2011 የስፔሲፊክ ፒሪየድ ወይ ስፔሲፊክ አመትን የተወሰነ አመትን የካምፓኒውን አጠቃላይ ፐርፎርማንሱን ብቻ የሚያሳይልን ስለሆነ የተንከባለለ የሚሄድበት ሁኔታ አይኖርም ማለት ነው ሺፍት ስለማይደረግ ምን እናረጋለን ክሎዝ እናረጋለን ማለት ነገር ግን ክሎዝ እናረጋ ክሎዝ ሲደረዝም ብሎ ዜሮ ማረጋለን ሂደት አለው እሱን እንግዲህ ለማየት እስከ መጨረሻው አብራችሁን ቆዩ ነገር ግን ባላንስ ሺት አካውንት ማለት ነው የባላንስ ሺት አካውንት ምን ነው ፐርማነንት አካውንት ምን ነው ምን አይደረግም ክሎዝ አይደረግም ማለት ክሎዝ አይደረግም ማለት ባላንሱ ምን የተንከባለለ የሚሄድበት ሁኔታ አለ ማለት ነው ለምንድነው ካምፓኒው ፋይናንሻል ፖዚሽን የሚያሳይን የካምፓኒው ፋይናንሻል ፖዚሽን የሚያሳይስ ከሆነ ድረስ የግዴታ ምን መሆን አለበት ማለት ነው የተንከባለለ የሚሄድበት ሂደት ስላለ ክሎዝ አናደርግም ማለት ነው ስለዚህ ከዚህ ምንድነው መተረዱት ማለት ነው ክሎዚንግ ኢንትሪ ምናደርገው ማንን ለመዝጋት ነው ፐርማነንት ሳይሆን temporary accountን close ለማድረግ የምንጠቀምበት ሂደት ነው ማለት ነው ስለዚህ እነዚህ temporary account ወይ ደግሞ ሌላ ስሙን ይባላል nominal account ምንላቸው እነዚህ revenue expense እና drawing accountዎችን ወደ ምን እንቀይራቸዋለን transfer ምናደርገው ወደ owner equity ወይ ደግሞ returning account ምናደርጋቸዋለን transfer እናረጋቸዋለን ዜሮ ሲባል ዝም ብሎ ዜሮ አይደለም ይሄውላችሁ አሁን እነዚህ temporary account ወደ ምን እንደምንቀይራቸው ወደ returning ነው ምንቀይራቸው ማለት ነው ስለዚህ ለምን እንቀየርበት ምክንያት ዋንኛው ምክንያቱ ቀደም እንደነገርኳችሁ እነዚህ ቴምፖራሪ አካውንት ወይ ደግሞ ኢንካም ስቴትመንት ላይ ያሉ አካውንቶች
affect me other good, yezan accounting wedemu one accounting period bicha salhone, wedemiketru amet, transfer salamai dergu, gidita, close madrek salala bacho no maletno. Step pochin is this step pochin alutema jamara closing revenue account. Revenue account and close maragalepen. At the kala yellow revenue, motosharal kale, the income statement actually, revenue, normal balance mundino, credit noralem, salazimin naragalen, angelabet ala reverse no manzaro malano. Revenue matushi. Bamin, but income summary in Manasalfo. Income summary, Matoshiver. Income summary, normal balance alone. Debitum, creditum, Leonishalimia. Salazi on Ziga and Demetri, Majemara, step and no. Revenue closing entry Masalfno, closing revenue interest in Asalf. Revenue, Matoshi. Balacho amount, Matadagut, and only a lenya get a Matoshino. Income summary, Bamatoshi, Malesno. Lela closing expense account no. Expense account look the Mosanzagam and Namanarago. Income summary. But debit side in Naragana, Yalun, Batakala, expense account to Chim, Bemon Sai Naragachualan, bear credit side, and the expense nor balance woman number. Debit in a barrel, Hungaman Yaragan, but credit side in Mazagavan Alano, Mano. Salazi Bazimulku, expense account in Mazagavala, Malatan. Kazawala closing income summary. Income summary, close Naragala. How is the guy Tachukone? Babajamaradom in a barren. Income summary, Matoshiver Nabaran. በክሬዲት ሳይድ ማለት ነው አሁን እዚህ ጋር ደግሞ በዴቢት ሳይድ ስንት አለ 92000 አለ ስለዚህ በልዩነት ስንት አለ ማለት ነው 8000 አለ ማለት ነው 8000 በምን በዴቢት ሳይድ ስለዚህ ኢንካም ሰመሪ 8000 እና ሪተርኒንግ 8000 አድርገን የምናሳልፍበት ሁኔታ ይኖራል ማለት ስለዚህ በአጠቃላይ ቶታሊ ወደ ምን ትራንስፈር አደረግነው ማለት ነው ወደ ሪተርኒንግ ክሎዝ አደረግነው ማለት አራተኛው ደግሞ ዲቪደንድ ነው የምናሳልፈው ዲቪደንድ ለማሳለፍ ደግሞ Dividend normal balance mundano, debits no, salazi hignon, but credit other again, and nasalefala man salazi bazimal kuno, mumaragamincholo malatno, closing in three, mnasalefo malatno, salazi look normal balance at chon, betakarani salad regan belik semazagib, ya count zero yonal, salazi, bazalik zero yadragan, berteering of nasalef betana. In the temporary account or the permanent account, min low with Batidas normal. Ye retiring in green the metagot, millennial balance sheet and yellow. Salazi with a balance sheet, alumalas. In the income summary, yellow amount, bully unit, yellow amount, with them transfer to the regage malas, bela wango, with a permanent account, transfer to the regage malas. Salazi, bazi, malku, closing three mesrat in chalan, Zarija lachimatotini, masal number, like Madragachuna tursu, salamunu chocho.